መንግስት ለመገናኛ ብዙሃን በማዕከል መረጃ የሚሰጥበትን ተቃውሞ አሰራር ዳግም መመለስ እንደሚገባው የኢትዮጵያ ህዝብን ባጠባቂ ተቋም አስታወቀም ለመገናኛ ብዙሃን በማዕከል ደረጃ መግለጫዎችና መረጃዎችን ይሰጥ የነበረው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በ2011 ዓ መፍረሱ የሚታወስ ነው የኢዜያን ዘግባ መስከረም ቸርነት ታቀርበዋለች የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ሀይሌ መገናኛ ብዙሀን መረጃ የማግኘት መብታቸው የተጠበቀ እንዲሆን መረጃ የሚያገኙበት ተቋማዊ አደረጃጀት መኖር እንዳለበት ለይዚያ ገልጸዋል በዚህ ረገድ ቀደም ሲል የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ለመገናኛ ብዙሀን በማካከል ደረጃ መረጃዎችን ሲሰጥ ቢቆይም ተቋሙ ከፈረሰ በኋላ መረጃዎችን ለማግኘት ፈታኝና አስቸጋሪ እየሆነባቸው መምጣቱን ተናግረዋል አንድም የመንግስት ኮሚኒኬሽንን ሊተካ የሚችል አንድ አደረጃጀት ቢኖር ብለን የመፍትሄ ሀሳብ ሰጥተናል ከዚህም በፊት ለተወካሽ ምክር ቤትም ፎርዋርድ አድርገን አለበለዚያ ደግሞ እያንዳንዱ የመንግስት አስፈጻሚ አካላት በዌብ ፖርታላቸው ሊሆን ይችላል በህትመት መልክ ሊሆን ይችላል መረጃዎች አፕዴት እያደረጉ ለህዝቡ ተደራሽ ማድረግ የሚችሉበት ሁኔታ መኖር አለበት በተለያዩ ተቋማት ውስጥ የሚገኙ የህዝብ ግንኙነት ባለሙያዎች ሙያ ክህሎት በተላበሰ መልኩ እንዲሰሩ ማድረግም ይገባል ብለዋል ዶክተር እንዳለ ከዚህ ባለፈ መረጃ የመስጠት ዋነኛ ሀላፊነት የእነርሱ መሆኑን ማስገንዘብ እንደሚገባም ነው ያመለከቱት ሚዲያዎችም እየተቸገሩ ያሉት ህዝቡ የሚፈልገውን መረጃ ሄራስ እንትኖቹ አስፈጻሚ አካላት የሚደብቋቸው ወይም ሚስጥር የሚሏቸው መረጃዎች የመረጃ ነጻነትም የሚያወራው እንደ አንተ ኦፊሻሊ ስለምሰጠው ኦር ኦፊሻሊ ስለሚታወቀው መረጃ አይደለም እያንዳንዷ የአስፈጻሚ አካል እንቅስቃሴ ኦር በሀገሪቷ ስለሚደረጉ ኩነቶች ኦር ኤቨንትስ ህብረተሰቡ ይፈልጋል የመገናኛ ብዙሀን የመረጃ ነጻነት አዋጅ ቁጥር አምዘጠና ህዝባር 2000 መገናኛ ብዙሀን የተዛባ መረጃ ሲያቀርቡ ተጠያቂ የሚደረግበት አሰራር አለው ያሉት ዶክተር እንዳለ አዋጁ መረጃ የሚከለክሉ አካላትን ተጠያቂ እንደሚያደርግም ተናግረዋል በተጨማሪም በአዋጁ ላይ መገናኛ ብዙሀን መረጃ ተከለከልን ለማለት መ መረጃ የጠየቁትን አካል አስር ቀን መጠበቅ እንዳለባቸው የተቀመጠ ሲሆን ይህም ወቅታዊ መረጃ እንዳያገኙ እያደረጋቸው መሆኑን ገልጸዋል አጠቃላይ የፖለቲካውም ሁኔታ የዚህ የሰላም ጦት የህግ በላይነት ያለመከበር ከዚህ ከዚህ ጋር ተያይዞ የሚከሰቱ የመረጃ እጠቶች አሉ ለምሳሌ ሁን ባለፈው መተከል አካባቢ ላይ ያው ከህግ በላይነት አንጻር ዜጎች የሞቱበት ሁኔታ አለና እንደነዚህ አይነት ሁኔታዎች በሚኖሩበት ሰአት አስፈጻሚ አካላትን መረጃ ለመስጠት ፈቃደኛ የማይሆንበት ሁኔታ አለ እንደ ዶክተር እንዳለ ገለጻ መንግስት በወቅቱ መረጃዎችን አለመስጠቱ መገናኛ ብዙሀን ህብረተሰቡ ሀሰተኛ መረጃዎችን እንደ ትክክለኛ መረጃ እንዲወስድ በር የሚከፍት ነው ብለዋል መገናኛ ብዙሀን መረጃዎች ሲከለከሉ ቅሬታቸውን ለንቧ ጠባቂ ተቋም ማቅረብ የሚችሉበት አሰራር ቢኖርም እስካሁን መረጃ ተከልክያለሁ ብሎ በይፋ አብታ ያቀረበ መገናኛ ብዙሀን አለመኖሩን ገልጸዋል በመገናኛ ብዙሀን በኩል የአንድ ወገን መረጃ ይዘው ተገቢውን ማጣራትና ጥረት ሳያደርጉ ሌላኛው አካል መረጃ ለመስጠት ፍቃደኛ አይደለም በሚል የሚያውጡት ዘገባ ሚዛናዊነት እንደሚጎድለውን የተናገሩት መገናኛ ብዙሀን ሚዛናዊ ዘገባን ማቅረብ ያለበት ነገር ግን ከአንድ ወገን መረጃ ይወስዱና ያንን መረጃ ከማጣራት ይልቅ ይሄ ተቋም የሚባል ለመስጠት ፍቃደኛ አይደለም የምትለዋ እንትናት ቀላል ጉዳይ ስለሆነች ጥረትም አያደርጉም እና ይሄ መሰረታዊ ችግር ያለ መገናኛ ብዙሀን በተቻላቸው መጠን ለህብረተሰቡ ሚዛናዊና ትክክለኛ መረጃ መስጠት እንደሚገባቸውም ነው ዶክተር እንዳላ ያስረዱት